Salam salam udia programa cinta kata tuh sudah mulu betul ya ya animation udah fit hari ya salat ya fit acting one andi tindam kita sayin na andi tindam kita sudah memenuh fitar ucuan ya betul ya animation udah cing andi tindam sehara layat tiada YouTube channel jila cuma siapa semu kalau buka tuh mati balal enna ya Mr. Itio layat tiada creator na yang react lama rekno ya tapi takut enna react na regalan enna tiada tidak memacu react na regalan titi ada mu menaik tasha gulit tindam sehara balak gen asha gulit na you know that is asha gulit አሻንጉሊት ማየት ትልቅ ደረጃ ያደርሳቸዋል ከንፈሩ ይለያል ጥርሷ ራሱ የራሱ አኒሜሽኑ ነው የሚመስለው ማለት ነው ከሷ ለየት ብሎ የሚያስገርመኝ ነገር ጥርሶቿ ሳይቀር አኒሜሽኑ ነው የሚመስለው ማለት ነው you know look at that look at the rabbit አፍንጫዋ ምንድን ነው የራቢቱ ልትሉት ይችላላችሁ ግን ሳቋና ጠቅላል አሁን እኔ ከሁሉም ነገር የሚያስገርመኝ ይሄ ሁላፊቷን ሊጎዳ አይችልም ብላችሁ ልታስቡት ይችላላችሁ አይጎዳውም ለምን በክሬያቱም ሁሉዴ አቮካዶ የመጠቀም ጥበብ አላት ማለት ነው አቮካዶ ትልቅ ደረጃ እንደመድረስ እየጠበቀ ስፖርተኞች አቮካዶን ለስፖርት መስራት ሳይሆን ብቻ ለፕሮቲን ይጠቀሙታል እሷ ደግሞ አቮካዶን ፊቷን ለማስተካከል ትጠቀምበታላችሁ እኛ ጋርም አቮካዶ ጥሩ ነው እየተባለ የአቮካዶ ኪሳራ ያገኛልና ሆዳችን እያጨወ ነው ሚስቶቻችን ወይ ሚስቶቻችሁ አቮካዶ ፊታቸውን እየተቀቡ የአቮካዶ ኪሳራ እየደረሰ ነው ይህንን የአቮካዶ ኪሳራ በእናንተ ስም እንከራከል እያልኳችሁ አስተያየቴን አስተላልፋለሁ ካስተያየቱ ከጨረስን በኋላ ይሄኛው ስንተኛ ቪዲዮአችን ነው አይ ቲንክ ሰባተኛ ቪዲዮአችን ነው ስምንተኛ እየመጣ ነው ቶታል ወደ 20 የሆነ ቪዲዮ ነው ሪአክት እናደርገው ማለት ነው ስለዚህ ዘና ፈታ ስንተኛ ላይ ነን አትሉግ ማለት ነው ምክንያቱም look this you know that animation animation kalai selu sele rasu atinchwal indi sinte saat mulu ndekabachu salut sin saat mulu ndekabachu salut gin ihin wedefit ihat ichin emes indi whatever nem takayal what I like the animation must be with having the react video on it what men gurnaw we saw it was meant to match ተላወጣችሁብኝ እኮ ሁለት አይነት ሰጥቶ ነበኝ እናንተ ሰዎች ነግሬያችኋለሁ እኮ ነግሬያችሁ ካላወቀው ዋት ይችላል መስለም ግን ቀደም ላይ ስትያት ማለት ነው ያያችሁት ነው ይሄ አብዛኛውን አሜሪካ ሀገር በሚገኘው መዝናኛ አካባቢዎች ላይ የሚጠቀማቸው ቀባቶች ነው እነሱ ደግሞ ያን ኮሮና ቫይረስ በመግባት ሎክዳውን ሆም በረበት ጊዜ ራሷን በምን ታስደብቅ የሚል ጭንቅላቷ ላይ ቦግ አለላት ጭንቅላቷ ላይ ምን አለ ቦግ አለላት ቦግ ሲለላት እንደዚህ እየተቀባባች ራሷን እንደዚህ ታረጋለች ማለት ነው እና በጣም ራሷን እያዝናናች የተለያየ ነገር ታረጋለች ማለት ነው ራሷን በማዝናናቷ የተነሳ ትላልቅ ነገሮችን ማረክ ትችላለች ለምን ድምጽና ወጣት ላይ ባክግራውንድ ነው ይዘ እየተሰማ ነው ባክግራውንድ ነው ቤት ውስጥ አንድ ሰው ኢትዮጵያ ውስጥ ናችሁ የራሳችሁ ክፍል ይላል የራሳችሁ ክፍል ካሌላችሁ ደግሞ ሳሎን ላይ ነው መቀረጹ ሳሎን ላይ ከቀረጻችሁ ደግሞ ሰዎች እንጫጫውባችኋል እንደምችለው አርቄ እናንተ ይሄንን የመሰለ ቪዲዮ ያቀርብኩላችሁ ነው ግን ይሄንን ቪዲዮ ማቀርብላችሁ ሰው እንዳውራበን እየፈራን ነው ሰዎች ያወሩብናል ሰዎች ያወሩብናል ለምን ሰዎች እንደማይወሩብን ባላቅም ግን አኒሜሽን ግራ አጋብቶኛል የምር ግራ ያጋባኛል አኒሜሽን እና የዛሬ ቪዲዮአችን ይሄንን ይመስል ነበር ከወደዳችሁ ሰብስክራይብ ላይክ ሼር ማድረጋችሁ እንዳትረሱ ፕሮዘር ዘወዳችሁ